ሰላም፣ ዶክተር ማህደር እባላለሁ። የቆዳ ስፔሻሊስት ሐኪም ነኝ። ዛሬ ስለ የጥፍር ፈንገስ ኢንፌክሽን ወይም ደግሞ ጥፍረ መጥምጥ ስለሚባለው ነገር አንዳንድ ነገሮችን እናወራለን። ያው ጥፍረ መጥምጥ የምንለው ምንድን ነው? ጥፍራችን የእጃችንም ሊሆን ይችላል የእግራችን ጥፍር በተለያየ አይነት ፈንገስ ሲጠቃ የሚከሰት የህመም አይነት ነው። እጃችን ላይም ጥፍራችን፣ የእጅ ጥፍራችን ላይም የእግር ጥፍራችን ላይም ሊወጣ ይችላል። አንድ ወይም ደግሞ ከአንድ በላይ ጥፍሮቻችን ላይም ልናየው ወይም ሊከሰት የሚችል የህመም አይነት ነው። ያው ልጆች ላይም ሊከሰት ይችላል፣ አዋቂዎች ላይም ይከሰታል። ለዚህ ለጥፍረ መጥምጥ ያጋልጣሉ ብለን የምናስባቸው ወይም እንዲኖረን ይጨምራሉ ብለን የምናስባቸው ምክንያቶች ውስጥ አንደኛው የእድሜ መግፋት፣ የእድሜ መጨመር ነው። ከዛ ውጭ ደግሞ ሌላ ቦታ ላይ ከጥፍራችን ውጭ ሌሎች ቦታዎች ላይ እንደዚህ የፈንገስ ኢንፌክሽኖች ካሉ፣ በተለይ ደግሞ ለእግር መሀል ጮቅ የምንለው ወይም ቲኒያ ፔዲስ ያላቸው ሰዎች እንደዚህ በጥፍር ሌላኛው ለዚህ ለጥፍር ፈንጋል ኢንፌክሽን የሚያጋልጠን ምክንያት የምንለው በቤተሰብ ውስጥ ወይም ቤተሰብ ውስጥ እንደዚህ አይነት ተመሳሳይ ችግር ካለ ከሰው ሰው የሚተላለፍ ስለሆነ ፈንገሱ፣ እሱም በፈንጋል ኢንፌክሽን የመያዝ እድላችንን ይጨምረዋል። ከዛ ውጭ ደግሞ በተለያየ ምክንያት የበሽታ የመከላከል አቅማችን ሲዳከም ምንድናቸው እነዚህ ምክንያቶች ብለን ስናይ ስኳር፣ ኤችአይቪ፣ እንደዚህ አንዳንድ የሚዋጡ መድኃኒቶች የበሽታ የመከላከል አቅማችን ሲዳከም የጥፍራችን ይሄ ፈንጋል ኢንፌክሽን እድሉም ይጨምራል። ሌላ ደግሞ ጥፍራችን ላይ የሚደርሱ ማንኛውም አይነት ጉዳቶችም ፈንገሶቹ ወደ ጥፍራችን ውስጥ እንዲገቡ እድል ስለሚፈጥር እሱም ምክንያት ነው። እርጥበት፣ ላብ በጣም ካለን፣ ከዛ ደግሞ የጫማችን በጣም ጠባብ ሆኖ ሁሌም ሽፍን ጫማ የምናደርግ ከሆነ ከሰዎች ጋር በተለይ ሕዝብ ሰው በሚበዛበት ቦታዎች ላይ ጫማ የሌላ ሰው ጫማ ሼር አድርገን የምናደርግ ከሆነ እነዚህ ነገሮችም የጥፍራችን በፈንገስ እንዲጠቃ ከሚያደርጉ ወይም ከሚጨምሩ ምክንያቶች ውስጥ ናቸው። ስለዚህ ምንድነው እንዳልነው የእጃችንም የእግራችንም ጥፍር ሊጠቃ ይችላል። አንደኛው ያው ሲታይ ኮስሞቲካሊ እንትን ለእይታ ደስ አይልም። ከዛ ውጭ ደግሞ ይሄ ዲስኮምፈርት ህመም ሊኖረው ይችላል፣ ወይም ደግሞ ምንም አይነት ምልክትም ላይኖረው ይችላል አብሮ ተያይዞ ማለት ነው። ከጥፍራችን ያው ከየትኛውም ከጫፍ ዲስታል ከምንለው ከጥፍራችን ጫፍ ወይም ከጎን ጀምሮ ወደ ላይ ሊሰፋ ሊጨምር የሚችል አይነት አለ፣ ወይም ደግሞ ከጥፍራችን ከላይም ጀምሮ ወደ ታች የሚሰፋ አለ ቀስ በቀስ። ከጥፍራችን ከላይ ብቻ ደግሞ ሊይዘን ይችላል። ከዛ ውጭ ደግሞ አሁን እነዚህ ነገሮች በሰዓቱ ሕክምና ካልተደረገላቸው ሰፍተው ሙሉ ጥፍራችንንም ሊጎዱት ይችላሉ ማለት ነው። ሌላ ይሄ የጥፍር ፈንጋል ኢንፌክሽን እንደዚህ አሁን ለምሳሌ ስኳር ያለባቸው ሰዎች ላይ እንደዚህ በሽታ የመከላከል አቅማቸው የደከመ ሰዎች ላይ ለሌላ ባክቴሪያል ኢንፌክሽንም የመያዝ እድላቸውን ይጨምራል ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ ምን ይሆናል? አንዳንድ ጊዜ ከጥፍራችን አልፎ ጥፍራችን ዙሪያ ላይ ያለው የቆዳ ላይ ፕሮክሲማል እና ላትራል ኔል ፎልድ የምንለው ላይ ምን ይሆናል? የማበጥ የመቅላት ሲነካ ህመም የመኖር ስሜትም አብሮ ተያይዞ ሊኖር ይችላል ማለት ነው። ወደ ህክምናውና ወደ ምርመራው ስንሄድ ያው መጀመሪያ ከጥፍራችን ላይ ሳምፕል ወስደን የሚሰሩ በላብራቶሪ የሚሰሩ ምርመራዎች አሉ፣ በእሱ እናረጋግጣለን። ከዛ በኋላ ህክምናው እንዳልነው ምንድን ነው? አንደኛ ነገር ከሰው ሰው ይተላለፋል ብለናል። ሲቀጥል ደግሞ በራሱ ጊዜ አይጠፋም ማለት እየጨመረ እየጨመረ ሙሉ ጥፍራችንንም ሊጎዳብን ይችላል። ከዛ ውጭ ደግሞ እንደዚህ ሌላ ተያያዥ ህመም ያላቸው ሰዎች ላይ እንደ ስኳር አይነት ደግሞ ከዚህ ከፈንገሱ ውጭ ለሌላ ኢንፌክሽን ስለሚያጋልጣቸው ህክምና ማድረጉ በጣም ተገቢ ነው የሚሆነው ማለት ነው። ስለዚህ የተለያየ አይነት የህክምና አማራጮች አሉን። እንደ ፈንገሱ አይነት፣ ጥፍራችን ላይ እንዳመጣው የህመም አይነት፣ የበሽተኛውን ሁኔታ አገናዝበን የምናዛቸው የተለያዩ የሚዋጥ መድኃኒቶች አሉ። ለስድስት ሳምንት፣ ለአስራ ሁለት ሳምንት፣ ለስድስት ወር እስከ አንድ አመት ድረስ የሚዋጡ መድኃኒቶች ማለት ነው። ስለዚህ በሚዋጥ መታከም ይቻላል። ከዛ ውጭ ደግሞ እንደዚህ መድኃኒቶችን መዋጥ የማይችሉ ሰዎች ላይ ከላይ ደግሞ ብቻ የጥፍራችን
የሚያጠቃው አይነት ከሆነ በሚቀባ የሚታከም ይሆናል። ይሄ የሚቀባው ግን ያው ረዘም ላለ ጊዜ ነው የምንወስደው፣ 48 ሳምንት እንደዚህ ድረስ ሊቆይ ይችላል። ከነዚህ ውጭ ደግሞ ምንድነው የታመመውን ጥፍር ማንሳት ሰርጂካል የምንለው ወይም ኬሚካሎችን ተጠቅሞ የታመመውን ጥፍር ማንሳት ሌላኛው የሕክምና አማራጫችን ነው። ሌዘር የምንለው የጨረር ሕክምናም ሌላኛው የሕክምና አማራጭ ነው። ያው ጥፍር ለማደግ ነው የእጃችን ጥፍር ለማደግ 6 ወር ይፈጃል። የእግራችን ደግሞ እስከ 1 አመት እስከ 18 ወር ድረስ ስለሚፈጅ በአንዴ ወዲያው ለውጥ ላይመጣ ይችላል። ያው ጥፍራችን አድጎ እስኪተካ ድረስ ማለት ነው። ስለዚህ መድኃኒቱን በደንብ በአግባቡ መጠቀም አለብን። ከዛ ደግሞ ያው ትዕግስት ይፈልጋል ጥፍራችን እስኪያድግ ጊዜ ስለሚያስፈልገው ማለት ነው። ከዛ ውጭ ደግሞ ይሄ ከላይ ያልናቸው ለምሳሌ አሁን ሁሌም ሽፍን ጫማ ማድረግ እርጥበት ማድረግ ጥሩ አይደለም ብለናል፣ ማለት ሪስኩን ስለሚጨምርብን እንደዚህ አይነት ችግር ያለባቸው ሰዎች ከመድኃኒቱ በተጨማሪ ጠባብ ያልሆነ ጫማ ለማድረግ እግራቸውን ማናፈስ፣ የእግር ንጽህና መጠበቅ፣ እነዚህን ነገሮች ማድረግ አለባቸው። ከዛ ውጭ ደግሞ ጥፍራቸው ብቅ ብቅ ሲል ሲያድግ በደንብ አግባቡ መቆረጥ አለበት ማለት ነው። አመሰግናለሁ።